አራተኛው የህዝብና ቤቶች ቆጠራ ቀን እንዲራዘም የህዝብና ቤቶች ቆጠራ ኮሚሽን የውሳኔ ሐሳቡን ለተወካዮችና ለፌዴሬሽን ምክር ቤቶች ማሳለፉ ይታወሳል። የነንም ተከትሎ የኢቢኤስ አዲስ ነገር የቆጠራው መራዘም የሚኖረው አውንታዊና አሉታዊ ተጽዕኖ ምን ሊሆን ይችላል በማለት ምሁራንን አነጋግሯል። ምሁራኑ የሰጡትን ሐሳብ ሃና በደታ እንደሚከተሉ አጠናቅረዋለች። የኢትዮጵያ ህገ መንግስት የህዝብና ቤቶች ቆጠራ በየአስር አመቱ እንዲካሄድ ቢደነግግም በተለያዩ ምክንያቶች ግን አራተኛው የህዝብና ቤቶች ቆጠራ ሲራዘም ቆይቷል። በተለይም በአሁኑ ወቅት አራተኛውን የህዝብና ቤቶች ቆጠራ መራዘም ተከትሎ የተለያዩ ሐሳቦች የሚነሱ ሲሆን ባሳለፍነው ሳምንትም በአዲስ ነገር የዜና መጽሔታችን ስለ ቆጠራው ፋይዳና ስለ መራዘሙ የተለያዩ የህብረተሰብ ክፍሎችን አስተያየት አሰምተናችሁ ነበር። ዛሬ ደግሞ ምሁራን በቆጠራው መራዘም ዙሪያ ያላቸውን ሐሳብ ጠይቀናል። ምሁራኑም ቆጠራው መራዘሙ ሊኖረው ስለሚችለው አውንታዊ ፋይዳ እንዲያስረዳሉ። ሰላማዊ ሁኔታ ነው ህዝብ ቆጠራን ለማካሄድ ወሳኝ ሚና ይጫወታል። ለምን? በሀገራችን አሁን አልፎ አልፎ የምንሰማቸው ነገሮች አሉ። አልፎ አልፎ ሰዎች ተፈናቅለዋል፣ ምን ሆነዋል። እና የቤቶችና ህዝብ ቆጠራ እስከሆነ ድረስ ሰው የሚኖርበት ቤቱ ድረስ እየሄድ ነው ቆጠራ ማካሄድ ያለብን። ሰዎች ተበትኖ ሜዳ ላይ ያሉትን ለመቁጠር አስቸጋሪ ስለሚሆን ቢራዘም ምንም አይደለም። ሪሰርቸር እንደመሆን ይመጣል። ለሪሰርችም ጠቃሚ የሆነ ትክክለኛ መረጃ ሲኖር ነው ሪሰርች መስራት የምንችለው እና ሌላው የሀገር እድገቱ ፕላኒንጉ ምናምን ሁሉ እንዳለ ሆኖ ለምርምርም ትክክለኛ መረጃ ወሳኝነት ስላለው ያንን ማግኘቱ ጠቃሚ ነው ብዬ ነው የማስበው። መረጃ የሚሰበስብ ሰው መረጃው መሰብሰብ ካልቻለ የሚያግተው በጸጥታ ምክንያት ማለት ነው። የግድ የትም ሀገር ያለ ነገር ነው። አንዱ ሰላም ነው፣ ቅድም እንዳልነው ሚኒመም ሪኳየርመንት እሱ ከሌለ ማድረግ አይቻልም። ሰው እየተራበ ሕክምና አቶ እንትን እያለ ልቁጠር ማለትም ጥሩ አይደለም፣ ኢቲካልም አይደለም። እና ቢያንስ ሕክምና እያገኙ ምግብ እየተመገቡ እና እዛም ሆኖ መቆጠር ይቻላል። እና መራዘሙ ትክክል ነው ለአሁኑ። ባለሙያዎቹ ቁጥራው መራዘሙ አሉታዊ ጎንም እንደሚኖረው የገለጹ ሲሆን ቁጥራው ባለመካሄዱ አገሪቱን ለተጨማሪ ወጪ ሊዳርጋት እንደሚችል እና የቁጥራው ጊዜም ብዙ ባይርቅ የሚል ሀሳብ አቅርበዋል። አሁን ደግሞ ትንሽ መራዘሙ የተዘጋጁ ንብረቶች አሉ፣ መረጃ ሰብሳቢዎቹ ስልጠና ተጀምረዋል፣ ብዙ ነገሮች ነበሩና ያ ምናልባት እንደገና ማራዘሙ ሌላ ተጨማሪ ኮስት ሊያመጣ ይችላል። ስለተራዘመ አስቀድሞ ያን ዝግጅት ሰዎችንም ሮችን ሁሉ አመልክቶ አዘጋጅቶ በሀገሪቱም ደግሞ አልፎ አልፎ ያለው ቦታ ሰላም በሚሆንበት ጊዜ ቆጠራውን ማካሄድ ይቻላል። ምን ያህል እንደሚራዘም ምን ይህን ያህል ነው ብዬ ለመናገር ያስቸግራል። ግን እንደው ቢቻል ከአንድ ዓመት ባይበልጥ በጣም ጥሩ ነው። በሚቀጥሉ 6-7 ወራት ወይ ቢበዛ እስከ አንድ ዓመት ቢደረግ የተሻለ ነው ብዬ ነው የማስበው። ከዚህ በፊት የነበረው 12ኛ ዓመቱን እየጨረሰ ነው። እንግዲህ ዳታው በጣም አርጅቷል ማለት ነው። እንኳን እንግዲህ 12 ዓመት ይቅርና አንድ ዓመት ውስጥም ብዙ ለውጥ አለ። እዚህ 12 ዓመቱን አሁን መጠቀም አስቸጋሪ ነው። ያኔ ለነበረው ሰው 10 ሚሊዮን ለ10 ሚሊዮን አንድ አካባቢ ላለ ሰው የታቀደ እቅድ አሁን 20-30 ሆኖ ከሆነ ለ10 ሚሊዮኑ ነው ማለት ነው የሚበጀተው የሚሰራው እቅድ የሚወጣው። እና ያ በመሀል ላይ ያለው ጋፕ እሱ ነው። አሁን በየቦታው እንዲያልተሰራልንም የሚባለው መረጃ ቢታወቅ ኖሮ ጥሩ ነበር። በሰው ብዛት ነው የሚሰራ እና ቁጥራቸውን ማወቅ ደግሞ ይጠቅማል። ስለዚህ ትንሽ መራዘሙ ጥሩ ነው፣ ግን ብዙ ባሄድ ነው እኔም እንደኔ ሰጀስት ማረገው። ታዲያ የህዝብና ቤቶች ቁጥራው አሁን ባለው ሁኔታ መቆጠር የማይችል ከሆነ መረጃዎችን ለማግኘት ሌሎች በቅርብ የተሰሩ ዳሰሳዊ ጥናቶችን እና የ2007 ዓ.ም የህዝብና ቤቶች ቁጥራ የትንበያ መረጃን መጠቀም እንደሚቻል የገለጹት ባለሙያዎቹ፣ ሆኖም የትንበያ መረጃዎቹ ትክክለኛውን ቁጥር የሚያሳዩ ባለመሆናቸው ቁጥራው ቢካሄድ የተሻለ እንደሆነ ጠቁመዋል። ምንም የስነ ህዝብ ቁጥራ በሌለበት ጊዜም አገሪቱ እቅድ እየሰራች ኖራለች። የህዝብ ቁጥራ የተጀመረው በ1984 ነው። ከዛ በፊትም በናምናዎቹ ሁሉን ባላካተቱ መረጃዎች በመነሳት እቅድ የትምህርት፣ የጤና እና የመሳሰሉትን እቅድ እያካሄደች ነበር። አሁን ደግሞ በቅርብ ጊዜ በ2007 የተሰራው የተወሰደው የቤቶችና ህዝብ ቆጠራ መረጃ አለ። ያንን መረጃ መሰረት አድርጎ የስታቲስቲክስ ባለስልጣን እስከ 2037 ድረስ ፕሮጀክት አድርጓል። ማለት በዝቅተኛ ግምት፣ በመካከለኛ ግምት፣ በከፍተኛ ግምት ተብሎ ፕሮጀክት አድርጓል። ስለዚህ ይሄ ደግሞ በየአመቱ ምን ያህል ኢትዮጵያ ህዝብ የሚለውን በየክልሎቹ ሳይቀሩ ነው የተደረገው። መሰረት እሱን አድርጎ ማቀድ ይቻላል። አፕዴት የሚደረገውም ለኔክስም የሚጠቀሙት ያ ፕሮጀክሽን ነው የሚሆነው። መረጃው ከሌለ ፕሮጀክሽኑ ላይ ደግሞ አሁን ያለውን ከረንት ያለውን መረጃ ይካተትበታል።
ከሰርቬዎች የሚገኙም የለም ምሳሌ ከዲኤችኤስ የሚገኙም መረጃም መጠቀም ይችላሉ እዛ ላይ ፕሮጀክሽኑ ፓራሜትሮች ኢንፑት የሚሆነው ማለት ነው ለፕሮጀክሽኑ እንጂ መቆጠሩ ነበር ጥሩ አማራጭ የሚሆነው። በአሁኑ ወቅት አራተኛው የህዝብና ቤቶች ቁጥራ እንዲራዘም ኮሚሽኑ ያሳለፈውን የውሳኔ ሀሳብ ተከትሎ የፌዴሬሽንና የህዝብ ተወካዮች ምክር ቤቶች ውሳኔ እየተጠበቀ ሲሆን የማዕከላዊ ስታቲስቲክስ ኤጀንሲም በየክልሉ የተሰራጩ የቁጥራ ግብዓቶችን ለጥንቃቄ ሲባል ወደ ማዕከል እየሰበሰበ እንደሚገኝ ከኤጀንሲው የኮሚኒኬሽን ኃላፊ ከአቶ ሳፊ ገመድ ይሰምተናል። ከዚሁ ከህዝብና ቤቶች ቆጠራ መራዘም አለመራዘም ጉዳይ ጋር በተያያዘ የትግራይ ብሔራዊ ክልላዊ መንግስት ቆጠራው እንዲራዘም የውሳኔ ሀሳብ መቅረቡ ተገቢ አይደለም ሲል አስታውቋል። የኢትዮጵያ ዜና አገልግሎት በመከተል ረሰ መስተዳድር ማረግ የክልሉ የንግድ የኢንዱስትሪና የከተማ ልማት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ በጉዳዩ ዙሪያ የሰጡትን መግለጫ ጠቅሶ ለቆጠራው በርካታ ዝግጅቶች ደርገው ያለና የተለየ ችግር በሌለበት ሁኔታ ይራዘም የሚል የውሳኔ ሐሳብ መቅረቡ አገሪቷን በአለም አቀፍ ደረጃ ተአማኒነቷን ያሳጣታል ማለታቸውን ዘግቧል። የውሳኔ ሐሳቡ ከህገ መንግስቱ ጋር የማይጣጣም ብቻ ሳይሆን የቀጣይ 10 አመት የሀገሪቱን አጠቃላይ እቅድ የሚያስተጓጉል መሆኑንም የክልሉ መንግስት አመልክቷል።